يمدمر تولد عبي أحمد يزمن عبيت إثيوبيا تولد عندنا وقت باقي تولد بإثيوبيا يزمن عبيت مرت جماروك أدامي وتشمو كراوت يدق ماي مني ليك إن أي رسمة كونن تمرت بيتوش ناتشو بهنزي تمرت بيتوش مهونة بتلاقي أيو يو جاكراتي من مارد اللي عن إثيوبيا ويان بزمن عبيت تاريخات تنوست إثيوبيا لما جنباتي مجمرة وتشن ترتوش شادر قال النزي إثيوبيا ويان كان بارونا كبهلاوي سرعتنا أنو نوراتني بكالو بهلاوينا هيمانوتاوي تمرتوش نيتامارو بتج أماري دقمو بتلاقي أيو يقل لقعد أمي يو جاكرات تمرت يك أمس وزيجوش ناتشو ይሄ ትውልድ በዘመናዊ ኢትዮጵያ ታሪክ ውስጥ የመጀመሪያዎቹን የዘመናዊነት ጣዕሞች የቀመሰ ትውልድ ነው። ያስኳላ ትምርት፣ ሆቴል፣ መኪና፣ ሲኒማ፣ አውሮፕላን፣ ጋዜጣ ወዘተ ለመጀመሪያ ጊዜ ተመለከተም የተገለገለም ነው። ይሄ ትውልድ በአንድ በኩል ያድዋ ኩራትና አይበገሪነትን ሲሰማ ሲያወጋ ያደገ በሌላ በኩል በሁለተኛው የጣሊያን ጦርነት ጊዜ ያየው ፈተና ቁጭት የፈጠረበት ነው። በአንድ ጎኑ እንዳለት የተጠጠረው ኢትዮጵያዊ መንፈስ በልቡ ውስጥ ጸንቶ ቆሟል። በሌላ ጎኑ በውጭ ሀገር የተመለከተው ኢኮኖሚያዊ እድገት ለፈጥሮበታል። በውጭ ሀገር የተመለከተውን እድገትና የዘመናዊነት ተሞክሮ ወደ ሀገሩ ለማምጣትና ኢትዮጵያን ካደጉት ሀገራት ተርታ ለማሰለፍ ህልም የሰነቀ ባድዋ አሸናፊነት የጸናው ኢትዮጵያዊ መንፈሱ በኢኮኖሚውና በፖለቲካዊ እድገቱም እንዲጸና መሻት ያደረበት ከውስጡ የሚተናነቀው ኢትዮጵያዊ አይበገሪነት በዘመናዊት ኢትዮጵያ ግንባታ እንዲደገም ምኞት የነበረው ትውልድ ነበር። ይሄ ትውልድ ሀገርን ለመለወጥ በመተጋገዝና በኢትዮጵያዊነት መንፈስ በጋራ መቆም ያስፈልጋል የሚል አቋም ነበረው። በዚህም ምክንያት የኢትዮጵያን እድገትና ዘመናዊነት ግንባታ ለማሳካት ዘግይታ ወደ ዘመናዊነት የገባቸውን የጃፓንን ተሞክሮ መቅሰም አስፈላጊ ነው የሚል እምነት አዳበረ። በጊዜው የነበሩና የጃፓንን ተሞክሮ የሚያቀነቅኑ ሊቃውንት ጃፓን እንደ ኢትዮጵያ በመሳፍንት አገዛዝ ስትታመስ ቆይታ ወደ አንድነቷ መመለሷን፣ እንደ ኢትዮጵያ ጥንታዊት ሀገር መሆኗን የውጭ ወረራን ተቋቁማ ነጻነቷን ማስከበሯን ወዘተ በመጥቀስና በአጭር ጊዜ ውስጥ ካፒታሊዝምን የገነባች ሀገር መሆኗን በማስታወስ ኢትዮጵያ የጃፓንን ተሞክሮ ብትቀሰም ያዋጣታል የሚል ሐሳብ ያቀርቡ ጀመር። ጃፓን ዘመናዊነትን የተቀበለችው ከራሷ ቀለምና ባህል ጋር አጣጥማ የነበረውን ንጉሳዊ አስተዳደር ስርዓት ተከትላ እንዲሁም ከውጭ የሚነሱ ግፊቶችን በአይበገሪነት ኩራት በመመከት በመሆኑ ለእነዚህ ኢትዮጵያውያን ሊቃውንት ትኩረት የምትስብ ሀገር ነበረች። አንዳንድ የአጼ ኃይለ ሥላሴ እርምጃዎች በተለይም ህገ መንግስታዊ የንጉሥ ስርዓት ለመመስረት የመጀመሪያውን ህገ መንግስት ማስተዋወቃቸው የዚህ የጃፓን ተሞክሮ የመቅሰም ፍላጎት አካል ይመስላል። ምንም እንኳን ጃፓን በጊዜው የነበረችበት ሁኔታ በአንጻራዊነትም የዘመናዊነት ምልክቶች ትንሽ ቀደም ብለው የሚታዩበት ቢሆንም ሁለቱ ሀገራት በነበሩበት ተቀራራቢ የታሪክ የፖለቲካና የኢኮኖሚ ነባራዊ ሁኔታ አንጻር ከጃፓን ተሞክሮ ለመቅሰም ማሰባቸው የሚገርም አይደለም። ኢትዮጵያ ባድዋ ጊዜ የቅኝ ገዢዎችን አንገት አስደፍታለች። ጃፓኖቹም ሳይቀሩ በኢትዮጵያ የነጻነት ትግል ትኩረታቸው ተስቦ ነበር። ቢሆንም በአይበገሪነትና በኩራታችን ላይ መገንባት የነበረበት የዘመናዊነት ጅማሮ ከመዘግየቱ ባሻገር አቅጣጫውን ስቶ በፈቃዳችን በወጉ ያልተላመጠ የተውሶ ሐሳብ ተሸካሚ እንድንሆን በማድረጉ ብዙ ዋጋ አስከፍሎናል። ለዘመናዊነት ግንባታ በመዘግየታችን ምክንያት ጣሊያን ተመልሶ ተደራጅቶ ሊወጋን ሲመጣ በቂ ዝግጅት አድርገና ለመጠበቃችን ቁጭት የሚፈጥር ጉዳይ ነበር። በዚህም ምክንያት ይሄ የዘመናዊት ኢትዮጵያ የመጀመሪያው ትውልድ ባድዋ ድል ኩራትና በሁለተኛው የጣሊያን ጦርነት ቁጭት ውስጥ የተፈጠረ እንደመሆኑ በዚህ የታሪክ ሂደት ያገኘውን የዘመናዊ ትምህርት ድል ኢትዮጵያን ከነኩራቷና ከነድሏ ለማስቀጠል ጥረት እንዲያደርግ የሚያነሳሳው ነበር። በሁለቱም ጦርነቶች የታየው የኢትዮጵያውያን ጀግንነትና አይበገሪነት ትውልዱን ኩሩነትንና ራስን የማክበር ስነ ልቦና ያላበሰው ከፍ ያለ የታሪክ ሂደት ነበር። ከፋሽስት ጣሊያን ጋር የነበረው እልህና ፋሽስት ይዞት የተነሳውን የእብሪት መንገድ ለማስተንፈስ ኢትዮጵያን አዘምኖ በማንም ኃይል የማትበገር ሀገር ለማድረግ የነበረው የቁርጠኝነት መንፈስ ጠንካራ ነበር። ይሄ ከፍተኛ የጀግንነት፣ የአይበገሪነት፣ የአርበኝነትና የኩሩ ህዝብነት መንፈስ የዘመናዊነት እሳቤን ከኢትዮጵያ ወግና እሴት ጋር አጣጥሞ ለመሄድ የሚገፋፋ ነበር። በዚህም ምክንያት ይሄ ትውልድ የኢትዮጵያን ዘመናዊነት ሊቀምር የፈለገው የኢትዮጵያን ህዝብ ወግና ስርዓት፣ አኗኗርና ታሪክ የአርበኝነትና የኩሩ ህዝብነት መንፈስ እንደያዘ ነበር። የዘመናዊነት ፍላጎቱ መነሻም ይህንኑ የአይበገሪነት መንፈስ ለማጽናትና ኢትዮጵያን በዓለም አደባባይ እስከነ ክብሯ ለማቆየት ነበር። ይህ ትውልድ ነባሩንና ባህላዊውን ስርዓት መጠየቅ እንዲሁም የኢትዮጵያን ነባራዊ ሁኔታ መፈተሽና ማሻሻል የጀመረ የለውጥ መንፈስን ያነገበ ትውልድ ነበር። ከቀደመው የሸዋ መኳንንት ወግ አጥባቂ ዝንባሌ ጋር ሲተያይ የለውጥ መንፈስ ያነገበና ከእነርሱ ጋርም የታገለ ነው። ከኋለኞቹ ትውልዶች አንጻር ሲታይም ነባሩን ከዘመናዊው አጣጥሞ ለመጓዝ የተነሳ ትውልድ ነበር።
በአጠቃላይ በኢትዮጵያ ዘመናዊ ትውልድ አንጻራዊ እይታ ስንመለከተው ግን የለውጥ ሳቢዎቹ ወግን በመጠበቅ ዘመናዊነትን ሊያሳልጥ የተነሳ እንደመሆኑ ወጋጥባቂ ትውልድ ተስማሚ ስያሜው ነው። ይሄ የትውልድ ብያኔ የሚወክለው በሀገሪቱ ፖለቲካዊና ኢኮኖሚያዊ ስርዓቶች ላይ ትንታኔ የማድረግና ሐሳብ የመሰንዘር እድሉ ያለውን የልሂቃን ቡድን የሚገልጽ እንጂ ሳፊውን ህዝብ የሚመለከት አይደለም። በዚያን ዘመን የነበረው ህዝብ የኑሮ ሁኔታ ሁለት አይነት ነበር። በአንድ በኩል ቁጥራቸው ጥቂት የሆኑ የመሬት ከበርቴዎች አሉ። በሌላ በኩል ደግሞ ሳፊው ህዝብ ጭሰኛ ሆኖ ያረሰና ያመረተውን ለመሬት ከበርቴዎች በገፍ እየሰጠ የቤተ መልካች ሆኖ ኑሮን ይገፋል። እንደ ከበርቴዎቹ ሁሉ ቤተ አምልኮዎችም በጭሰኛው የሚያሳርሱት ሰፊ የሆነ የመሬት ይዞታ አላቸው። የተቀረውም ዜጋ በንግድ በልዩ ልዩ የእጅ ሙያዎችና በቤተ አምልኮዎች አገልጋይነት የተሰማራ ነበር። የሀገሪቱ ዓመታዊ ምርት ከ90% በላይ የሚሆነው የሚሸፈነው በግብርናው ዘርፍ እንደመሆኑ መጠን ከመሬት ከበርቴው በተጨማሪ ሌላውም ህዝብ በአንድም በሌላም መንገድ የጭሰኛ ገበሬውና የአርብቶ አደሩ ሸክም መሆናቸው አይቀሬ ነው። የጦር መሳሪያ ታጥቆ ወታደር የሚሆነው እንዲሁም ሸፍቶ በመሳሪያ እየዘረፈ የሚያድረውም ከጭሰኛ ገበሬውና አርብቶ አደሩ ላይ ተቋዳሽ ነው። ይሄ የተዛባ የምርት ግንኙነት በግብርና ላይ የተሰማራውን የህብረተሰብ ክፍል እያማረረው አልፎ አልፎ ለህዝባዊ አመፅ እንዲነሳሳ ይዳርግ ነበር። በሰሜን ቀዳማዊ ወያኔ፣ በደቡብ ምስራቅ የባሌ ገበሬዎች እንዲሁም በሰሜን ምዕራብ ኢትዮጵያ የጎጃም ገበሬዎች ያቀጣጠሏቸው ህዝባዊ አመጾች በልሂቃኑ ያልተመሩና ቀጥታ ህዝቡ የምርት ግንኙነቱ የፈጠረበትን ከልክ ያለፈ ተጽዕኖ በመቃወም ብሶቱን የገለጸባቸው አጋጣሚዎች ነበሩ። እነዚህንና ሌሎች ሰፊው ህዝብ የሚከተላቸውን የኑሮ ዘይቤዎችን ተከትለው የሚፈጠሩ ተቃርኖዎች በአንድም በሌላም መንገድ የኢትዮጵያን ፖለቲካዊና ኢኮኖሚያዊ አቅጣጫ የመተለም አቅም የነበራቸው ናቸው። ዳሩ ግን ተጽዕኖአቸው የተንጸባረቀው ከዘመኑ ልሂቃን ይልቅ ቆይቶ በተፈጠሩ ትውልዶች ላይ ሆኖ እናገኘዋለን። በዚያን ዘመን ከነበረው ህዝብ ይልቅ ልሂቃኑን በተለየ ወጋጥባቂ ትውልድ የሚል ስያሜ ሊያሰጥ የቻለበት ሌላኛው ምክንያት ልሂቃኑ ወደ ኢትዮጵያ ዝመናን ለማምጣት በሚያደርጉት ትግል ውስጥ ይሄንን የሰፊው ህዝብ አንገብጋቢ ጥያቄ የለውጥ እንቅስቃሴያቸው አካል ለማድረግ ፍላጎታቸው አናሳ በመሆኑ ጭምር ነው። ሁለተኛ ህልመኛው ትውልድ። በኢትዮጵያ ዘመናዊ ታሪክ ውስጥ ከወጋ አጥባቂ ትውልድ ቀጥሎ የሚመጣው ብዙ ጸሐፍት ያ ትውልድ ሲሉ የሚገልጹት በትውልዱ መሰረታዊ ባህሪ ምክንያት ህልመኛው ትውልድ ብለን ልንጠራው የምንችለው ትውልድ ነው። ይሄም በ20ኛው መቶ ክፍለ ዘመን አጋማሽ ላይ ተፈጠረው የ1960ዎቹ ትውልድ በመባል የሚታወቀው ነው። ይሄ ትውልድ በአጼ ኃይለ ሥላሴ ዘመን የተፈጠረው ከዘመናዊ ትምህርት መስፋፋት፣ ከመገናኛ ዘዴዎች መምጣትና የውጭ ሀገር ልምድ መጨመር የተነሳ ነው። ይህ ትውልድ በ1953 ዓ.ም በንጉሱ ላይ የተሞከረውን የታሳሱ ግርግር በመባል የሚታወቀውን የመፈንቅለ መንግስት ሙከራ ተከትሎ በመጣው የለውጥ ነፋስ ውስጥ ያለፈ ትውልድ ነው። በተማሪዎች ንቅናቄ ሂደት ውስጥ የጎረመሰ፣ በሚስጥራዊ የጥናት ክበቦችና በሀገራዊ ዘመቻዎች ውስጥ ራሱ ስለ ሶሻሊዝም ያስተማረና በሚስጥር ያደራጀ፣ በነጭ ሽብርና በቀይ ሽብር መከራዎች ውስጥ ያለፈ፣ በገፍ ሀገሩን ጥሎ የተሰደደ መከረኛ ትውልድ ነው። አንዳንዶች ይህንን ትውልድ መከራ የቀመሰ አድርገው ሲያስቀምጡት፣ ሌሎች ደግሞ ለዛሬው ትውልድ መከራን ያወረሰ አድርገው ይቆጥሩታል። ያም ሆነ ይህ ህልመኛው ትውልድ በኢትዮጵያ ታሪክ ውስጥ እጅግ መሰረታዊ የሚባል የታሪክ እጥፋት ውስጥ ያለፈና ኢትዮጵያ አሁን ላለችበት ነባራዊ ሁኔታም የራሱን ጉልህ አሉታዊና አዎንታዊ ሚና የተጫወተ ስለመሆኑ ብዙዎቻችንን ያስማማል። ህልመኛው ትውልድ በልሂቃኑ ዘንድ ያ ትውልድ ተብሎ መጠቀሱ የራሱ መነሻ ሊኖረው ቢችልም በመሰረቱ ቃሉን በቀጥታ ስንመለከተው ተምሳሌታዊ ትርጉም የሚሰጥ ሆኖ እናገኘዋለን። ከማህበረሰቡ በመነጠል ፈንጠር ብሎ እንደቆመ ሰው ያ ተብሎ ጣት የሚጠቆምበት ህልመኛው ትውልድ በእርግጥም ልቡ የሚማልልላቸውን ከባህር ማዶ የተገኙ ሐሳቦችንና ማንነቶች ከሀገሩ ሴቶችና ወጎች ጋር እንዲስማማ አድርጎ ማስኬድ ስላዳገተው ከሀገሩና ከህዝቡ ልብ ይራቅ ከእውን ይልቅ በህልም መመላለስን የመረጠ ተደርጎ ይታሰባል። የኢትዮጵያ ታሪክ በአጭር ጊዜ ውስጥ ከኩሩና አይበገሪነት ትውልድ ወጥቶ ራሱን አጥብቆ የሚንቅና ፈረንጅን በተለያየ ሁኔታ የሚያከብር የራሱ የሆነን ነገር ሁሉ እንደ ኋላ ቀር የሚመለከት የራሱን ሀገር ለመፈተሽና ለማዘመን በአድዋ ተራሮች ድል የነሳቸው ቅኝ ገዢዎችን ቡራኬ የሚፈልግ ትውልድ ወደ መፍጠር የተሻገረ ነው በሚል ወቀሳ ይሰነዘርበታል። በሌላ በኩል ደግሞ ህልመኛው ትውልድ በኢትዮጵያ ውስጥ ስር ነቀል ለውጥ ለማምጣት የለውጥ ችቦን ያቀጣጠለ ተደርጎ ሲወሰድ ይደመጣል። በዚያ ዘመን በኢትዮጵያ የነበረውን ነባራዊ ሁኔታ የሚለውጡ ሶስት መሰረታዊ ጥያቄዎች የተደመጡበት ወቅት ነበር። ከነዚህም መካከል የመሬት ባለቤትነት ጥያቄ በጉልህ የሚጠቀስና ያ ትውልድ በኩራት የሚናገረው ታላቅ ገድል ተደርጎ በብዙዎች ይቀመጣል። የመሬት ላራሹ እንቅስቃሴ ተቀጣጥሎ በመጨረሻ በአዋጅ ምላሽ እስኪሰጠው ድረስ በኢትዮጵያ የነበረው የእርሻ መሬት ይዞታዎች በጥቂቶች ባለአባቶች እጅ እንደነበረ ታሪክ ይነግረናል።
በወቅቱ የነበረው የገባር ያስገባሪ ስርዓት ባላባቱ መሬት ያቀርባል ጭሰኞች አመት ስካመት ቤተሰቦቻቸውን ይዘው ያርሳሉ ይዘራሉ ያጭዳሉ ምርቱ ሲደርስ የወቅቱ የገባር ስርዓት እጅ ከፍተኛ የሆነውን የግብርና ምርት ባላባቱ እንዲወስድ የሚፈቅድ ሲሆን አራሹ ገበሬ የሚያገኘው ጥቅም ከልፋቱ አኳያ ዚግባ የማይባልና ከእጅ ወዳፍ የሆነ ኑሮ እንዲገፋ እንኳን የማያስችል ነበር ይሄ የምርት ግንኙነት እንዲቀየር የዚያ ትውልድ አባላት ከ10 አመታት ለበለጠ ጊዜ ያደረጉት ትግል የመሬት ስርዓቱን በመቀየር በሀገራችን አዲስ አይነት የኢኮኖሚና የፖለቲካዊ ስርዓት መፍጠር ችሏል የገጠርን መሬት ለአራሹ ያደረገው አዋጅ መጽደቁን ተከትሎ የዘመኑ ወጣቶች በአደባባይ በመውጣት እንዲህ ሲሉ ስለማዜማቸው ይነገራል ዋይ ዋይ ባላባት ከእንግዲህ ቀረ ተኝቶ መብላት ኃይለኛ እየሄደ ያስገብራል የትም መሬት የሁሉም ናት ባለቤት የላትም ከመሬት ለአራሹ በማስከተል ያ ትውልድ በጉልህ የሚጠቀስለት የለውጥ ጥያቄ የዲሞክራሲያዊ አስተዳደር በኢትዮጵያ እንዲሰፍን የነበረው ምኞት ነው ምንም እንኳን ምኞቱ የኋላ ኋላ ቅዠት በመሆን ቢጠናቀቅም ንጉሳዊ ያስተዳደር ስርዓትን አፍርሶ ህዝባዊ መንግስት እንዲመሰረት ያደረገው ትግል ከፍተኛ ነበር በተሳካ ሁኔታ ቀዳማዊ አጼ ኃይለ ሥላሴን ከመንበራቸው መፈንቀል ቢችልም ስርዓቱን ወደ ታለመለት ዲሞክራሲያዊ የህዝብ አስተዳደር ስርዓት መገንባት አልቻለም አንድ ንጉስ ተሸኝቶ 120 ወታደሮች ነገሱ ያለምንም ደም በሚል መፈክር የተጀመረው ሽግግር የብደት ዘመንን ወለደ የአንድ ሀገር ልጆች እርስ በርስ የሚባሉበት ሁኔታ ተፈጠረ በትውልዱ መካከል ያቆጠቆጠ የቆየው የርዕዮተ ዓለም ክርክር ወንድምን ከወንድም ያጨካክን ጀመር ሚሊዮኖች በደም ጎርፍ ታጠቡ ዜጎች ሀገርና ቀያቸውን ጥለው በየአቅጣጫው መሳደድ ያዙ ስለ ኢትዮጵያ በመቆጨት ረገድ በወግ አጥባቂውና በህልመኛው ትውልድ መካከል ተመሳሳይነት አለ ልዩነቱ የተፈጠረው በተከተሉት የመፍትሄ መንገድ ላይ ነው ወግ አጥባቂው ትውልድ ምንም እንኳን የጥንቱን ወግ ለመንካት ፍርሃት የሸበበው ቢሆንም እየተሽኮረመመም ቢሆን ነባሩን እሴት ከዘመናዊነት ጋር አጣምሮ ለመያዝ ሙከራዎችን አድርጓል ህልመኛው ትውልድ ደግሞ ነባሩ እሴት ላይ አንዳች ጠቃሚ ነገር የሌለ እስኪመስል ምንም አይነት የማሻሻል ፍላጎት ሳያድርበት በምትኩ ሶሻሊስታዊ እሴት በሞላው አዲስ ባህል ሀገር ለመመስረት ታግሏል በዚህ ምክንያት ያ ትውልድ ኢትዮጵያ የነበረችበት ኢኮኖሚያዊና ፖለቲካዊ ሁኔታ ቁጭት የፈጠረበት ነገር ግን ቁጭቱ የራስን ማንነትና ኩራት ወደ መተውና የፈረንጅን ነገር ሁሉ እንደወረደ የመተግበር አባዜ የተጠናወተው ትውልድ ተደርጎ እንዲታይ አድርጎታል። ለዚህም በወቅቱ በዓለም ዘንድ ከፍተኛ ተጽዕኖ የፈጠረው የማርክሲስት ርዕዮተ ዓለም በተለያዩ ዓለማት የተከሰቱ ከፍተኛ የተማሪዎች እንቅስቃሴዎችና በውጭ የሚኖሩ ኢትዮጵያውያን ተማሪዎች መነሳሳት በሀገር ውስጥ የከፍተኛ ትምህርት ጅማሮ የነበረበት ጊዜ መሆኑና ይህም የትምህርት ሂደት በምዕራባውያኑ አስተምሮ የተቃኘ መሆኑ ወዘተ በሰበብነት ሊጠቀስ ይችላል። የህልመኛው ትውልድ አባላት ምንም እንኳን የኢትዮጵያ ነባራዊ ችግሮች ለመተንተንና ተገቢውን መፍትሄ ለማፍለቅ ኢትዮጵያዊ ወጎችና ሴቶችን ተተውና ከራሳቸው ማንነት ርቀው የነበረ ቢሆንም በኢትዮጵያ የነበሩ ፖለቲካዊና ኢኮኖሚያዊ ችግሮችን ፈጽሞ አልተረዷቸው ማለት ግን አይደለም። በኢትዮጵያውያን ልማድና አስተሳሰብ የተቃኘ ምልከታ ቢኖራቸውም የተማሩት ዘመናዊ ትምህርት የህብረተሰባቸውን ችግር እንዲያስተውሉና ለወገናቸው መብትና ጥቅም እንዲጨነቁ አድርጓቸዋል። የዚህ ትውልድ ልሂቃን ዋናው ችግር ከመሬትም ሆነ ከብሔር ከኢኮኖሚያዊም ሆነ ከፖለቲካዊ ችግሮች ጋር የተያያዙትን ጉዳዮች በራሳችን አውድና ሁኔታ መረዳት እንዲሁም በሀገራችን ወግና እሴት መሰረት መፍታት የምንችልበት የካበተ ልምድ ያለን ሀገር መሆናችንን መዘንጋታቸው ነው። በዘመናት ፖለቲካዊ ችግሮቻችን በፈረንጆች ሀሳብና እርዳታ ሳይሆን በራሳችን መላና ዘዴ ስንፈታ ይኖርን ህዝቦች ነበር። ነገር ግን በአንዴ ከባህር ማዶ በተቀዳ ሀሳብ ሁሉንም ነገራችንን ካልተነተንን አለ። የሁሉም ነገር መፍትሄ ከሶስት ሰዎች ጭንቅላት ይቀዳል ተብሎ በትውልዱ ጉምቱ ልሂቃን ዘንድ ታመነ። የማያውቁን ሰዎች ለራሳቸው የሰፉትን ልብስ ለሁላችንም ይበቃናል ብለን ወሰንን። የራሳችን ሀገራዊ መላዎች የነበሩባቸውን የሐሳብና ያተገባበር ድክመቶች እያረምንና በአዳዲስ ሐሳቦች እያጎለበትን መሄድ ሲገባን ጥቃቅን ድክመቶችን ሳይቀር በመጥቀስ አሽቀንጥሮ ለመጣልና ኋላ ቀር አድርጎ ለመሳል የነበረን ዝንባሌ ከእውነተኛ ማንነታችን እንድንነጠል አደረገን። ይልቁንም በጦርነት ታሪካችን ያበላሸናቸውን ነገሮችና ችግሮችን በኃይል የመፍታት ልማዶቻችንን ለማረም ሀገራዊ መላዎቻችንን ለማጠንከርና በአዳዲስ ሐሳቦች እያደረጁ መሄድ ተመራጭ መንገድ መሆን ነበረበት። ነገር ግን በወቅቱ በዘመናዊ ትምህርት ጅማሮ የተቀበልነው የፈረንጅን ነገር ከተገቢው በላይ የማዳነቅ ሁኔታ በመጠኑ ከመንገዳችን አስቶናል። ይሄ በቀጥታ የተቀበልነው ፖለቲካዊ ልምድና ባህል ደግሞ ቀስ በቀስ በአክራሪነትና በማፍረስ ላይ የተገነባ ሲመጣ ሳናስበው የትውልድ ቅብብሎሽን እየናር ነው ከነባራዊ እውነታና ማንነታችን ፍጹም የራቀ ሐሳባዊ ዓለም ለመፍጠር ትግል ውስጥ ገባል። ሃይማኖታዊ በሆነ ሀገር ላይ ፈጽሞ የአማኒነት የሚቀነቀንበት አስተሳሰብ መጣ። ቤተ እምነቶችና መድረሳዎች፣ ካህናትና ሼኮች፣ የሀገር ሽማግሌዎችና በዘመናት የዳበረ ሀገራዊ እሴታችንን ጠንቅቀው የሚያውቁ ጉምቱ አባቶች በሀገር ጉዳይ ላይ ድምፅ ተነፈጋቸው።
በውይይትና በክርክር ችግሮችን በሚፈታ ህዝብ ላይ አንዱ አንዱን ካላጠፋ ፍራት ሊገነባ አይችልም የሚል አብዮት ተፈጠረ። በመከባበርና በሆደ ሰፊነት ለመራመድ በሚሞክር ህብረተሰብ ውስጥ በሴራና በመጠላለፍ የሚመራ ፖለቲካ ተተከለ። ያ ትውልድ አንድ ህልም የሚያስፈልገውን የሐሳብ ጥራትና እውን የመሆን አቅም ከግንዛቤ ሳይያስገባ የወሰዳቸው ርምጃዎች ከፍተኛ የጀብደኝነት ባህል ፈጥረዋል። ጀብደኝነት አቅምን ያላገናዘበ አጉል ድፍረት ነው። ከዓላማ ስኬት ይልቅ በመንገዱ ላይ ለሚያደርገው መስዋዕትነትና አስፈላጊ ዋጋ የበለጠ ትርጉም ይሰጣል። ጀብደኝነት ከጀግንነት የሚለየው ጀግና ዓላማውን አቅሙን በሚገባ ለይቶ የሚያውቅ ጠቢብ ሲሆን፣ ጀብደኛ ግን በግልጽ ለማያውቀው ዓላማ ባልተረዳው አቅሙ አላስፈላጊና ውጤት የማያመጣ ዋጋ የሚከፍል መሆኑ ነው። እሳት ለማጥፋት የዛፍ ቅርንጫፍ የሚዘነጥፍ፣ ውሃ የሚቀዳ፣ ወደ እሳቱ አስጠግቶ ርብርብ የሚያደርግ ጀግና ነው። እሳት ለማጥፋት በሚል ሰበብ ዘሎ እሳት ውስጥ የሚገባ ሰው ግን ጀብደኛ እንጂ ጀግና አይደለም። በሌላ በኩል ስንመለከተው ግን ህልመኛው ትውልድ ለዓላማው የነበረው ጽናትና ለሀገሩ የነበረው ተቆርቋሪነት እጅግ የሚያስደንቅ ነው። የግዛት አንድነቷ የተጠበቀች ኢትዮጵያን ለትውልድ ለማሻገር ይበጃል ባለው መንገድ ተንቀሳቅሷል። ምንም እንኳን ሁሉን ለውጥ ዛሬውኑ በሚል ግትር አቋምና ይህንን ለማሳካት በብዛት የሚመርጣቸው የለውጥ መንገዶች አብዮታዊና ደም አፋሳሽ መሆናቸውን እንደ ሀገር ብዙ ዋጋ ቢያስከፍልም ትውልዱ ለሀገሩ ያለው ፍቅር እምብዛም ጥያቄ ውስጥ አይገባም። ለግንባሩ ሳይሳሳ የዚያድ ባሬን ወረራ የመከተው ይሄ ትውልድ ነው። የህዝብን ተጠቃሚነት ለማረጋገጥ የወሰዳቸው አብዛኞቹ እርምጃዎች ትክክለኛነትና ውጤታማነታቸው ላይ ክርክር ቢነሳም ትውልዱ በህዝብ ጉዳይ የነበረው አቋም እጅግ ጠንካራ እንደነበር አያጠያይቅም። ከላይ እንደጠቀስነው የሀገራችንን የመሬት ስሪት ከነባር ስርዓት እንዲወጣ ማድረጉና ሌሎች የእኩል ተጠቃሚነት እንዲረጋገጡ ያደረጋቸው ትግሎች ትውልዱ ለህዝብ ተጠቃሚነት ያለውን የጸና አቋም ቁልጭ አድርገው ያሳያሉ። በችሎታውና በእውቀቱ ህዝብን ለማገልገል ገጠር ድረስ መውረዱ፣ የገበሬውን ጥማትና ረሃብ እየተጋራ መሰረታዊ ትምህርቶችን ማስተማሩ ለሀገሩና ለህዝቡ ስላለው ቀናይ ፍቅር ምስክር መሆን ይችላል። ከዚህ በተጨማሪ ከቁሳዊ ሽሚያ ባሻገር ለዓላማ መኖር ምን ማለት እንደሆነ እስከ ጥግ ድረስ ያሳየ ትውልድ በመሆኑ ቀጣዮቹ የኢትዮጵያ ትውልዶች ትልቅ ትምህርት ሊወስዱበት የሚገባ ነው። ሶስተኛ፣ ውላልባው ትውልድ። ሶስተኛው የኢትዮጵያ ትውልድ ውላልባው ትውልድ ነው። በ20ኛው መቶ ክፍለ ዘመን መጨረሻዎቹ 3 አስርት ዓመታት ማለትም በደርግ መንግስት ማብቂያና በኢህአዴግ መንግስት መጀመሪያ አካባቢ ለአቅመ ፖለቲካ የደረሰው ትውልድ ነው። ይህ ትውልድ የሶሻሊዝም ርዕዮተ ዓለምን ይዞ የመጣው የያ ትውልድ ተጽዕኖ ያረፈበት ነው። ከያ ትውልድ ስልጣኑን የነጠቀው ወታደራዊ መንግስት ሲናጥና ሲወድቅ ቆይቷል። የያ ትውልድ የብሔር ፖለቲካ ክንፍ በድንገት ስልጣን ሲይዝ ተመልክቷል። የሶሻሊዝም ገናናነት ሲንኮታኮት ታዝቧል። የተራዘመ ጦርነትና ብሔራዊ ውትድርና አሳሩን አሳይቶታል። የያ ትውልድ ብሔርተኛው ክንፍ ጫካ ውስጥ በሶሻሊዝም ርዕዮተ ዓለም ሲታገል ቆይቶ በለስ ቀንቶት ወደ ቤተ መንግስት ሲገባ ሲታገልለት የቆየው ርዕዮተ ዓለም በዓለም ላይ አይንህ ላፈር የተባለበት ጊዜ ስለነበር አንቅሮ ተፍቶታል። ለሶሻሊዝም ወጣትነታቸውን የገበሩ ታጋዮች በድንገት ከአዲሱ የዓለም ነባራዊ ሁኔታ ጋር ለመላመድ ተቸገሩ። ምክንያቱም የታገሉለት ርዕዮትና ለስልጣን የበቁበት ወቅት አልተጣጣሙም። በዚህም የተነሳ ውሉ የጠፋበትና ግልጽነት የጎደለው የፖለቲካ ስርዓት መገንባት ጀመሩ። ይህ በሶሻሊዝም ርዕዮት ካፒታሊዝምን ለመገንባት የተደረገው ውል አልባ ሙከራ ውል አልባውን ትውልድ ፈጠረው። ውል አልባው የምንለው ትውልድ የያ ትውልድ የብሔር ክንፍ ፖለቲከኞች ወደ ስልጣን መምጣትና በወቅቱ የነበረው ግራ መጋባት የፈጠረው ትውልድ ነው። በወቅቱ ወደ ስልጣን የመጣውና በሶሻሊዝምና በብሔር ፖለቲካ ስም የታገለው ኢህአዴግ በወቅቱ በሀገራችን ላይ ሊፈጥረው የፈለገው ፖለቲካ ግራ የገባው ነበር። በዚያ ዘመን ለአቅመ ፖለቲካ የደረሰውን ትውልድም ግራ መጋባት ውስጥ እንዲገባ አድርጎታል። በአንድ በኩል የመደብ ፖለቲካን፣ በሌላ በኩል የብሔር ፖለቲካን፣ በአንድ በኩል ሶሻሊዝምን፣ በሌላ በኩል የካፒታሊስት የገበያ ስርዓትን ማቀንቀኑ የተደበላለቀና እርስ በርሱ የሚጻረር የፖለቲካ አውድ ፈጥሯል። ይህ በግራ መጋባት ውስጥ የነበረ የፖለቲካ ተዋጽኦ ግራ የተጋባና ውል የሌለው ትውልድ ፈጠረ። የዚህ ትውልድ ፖለቲካ የረጋና በግልጽ ለመናገር የሚያስችል የሳቤ ይዘት አልነበረውም። በመሰረቱ በመላ ሀገራችን የቀይ ሽብርና የነጭ ሽብር ፖለቲካ የፈጠረው ሰቆቃና ከፖለቲካ የመራቅ አዝማሚያ ትውልዱ ንቁ የፖለቲካ ተሳትፎ እንዳይኖረው ያደረገ ነበር ማለት ይቻላል። በአንጻራዊነት ከፍ ያለ ፖለቲካዊ መነቃቃት ያሳየው በምርጫ 97 ጊዜ ነበር። ወትሮውንም በፖለቲካ ፍራቻ እንደ ኤሊ ራሱን ቀብሮና ደብቆ የነበረው ትውልድ ለጥቂት ጊዜ ቢነቃቃም ምርጫ 97 የፈጠረው አለመረጋጋትና ውጥረት ተመልሶ ወደ ዋሻ እንዲገባ አድርጎታል። ይህ ትውልድ በኢህአዴግ በተዘረጋው የልዩነት ፖለቲካ ትርፍ ውስጥ ያለፈ በመሆኑ የብሔርና ሃይማኖት ግጭቶች የተስተዋሉበትና ሀገራዊ ሳቢዎች የደበዘዙበት ነበር ማለት ይቻላል። አራተኛ፣ ባይተዋሩ ትውልድ። አራተኛውና ከሚሊኒየሙ ማግስት የተፈጠረው ትውልድ በልዩነት ፖለቲካ ተኮትኩቶ ያደገው ባይተዋሩ ትውልድ ነው። እርስ በርሱ ባይተዋር፣ ለሀገሩ ባይተዋር፣
ለታሪኩ ባይቷር በአጠቃላይ ለሚኖርበት ማህበረሰብ ባይቷር በመሆኑ በመከፋትና በመሬት ውስጥ የተዋጠ ትውልድ ነው። ባይቷርነቱ ከሁለት ዋና ዋና ምንጮች ይቀዳል። አንደኛ የልዩነት ፖለቲካና ትርክት ተቋማዊ ቅርጽ ይዞ የተቀነቀነበት ዘመን በመሆኑ ትውልዱ ለገዛ ሀገሩና ለወገኖቹ ባይቷር ሆኖ አድጓል። ሁለተኛ የተስፋፋ የመጣው ሉዓላዊነትና የዓለም ነባራዊ ሁኔታ የተነሳ እንዲሁም የሚዲያዎችና የማህበራዊ ሚዲያዎች መስፋፋት በፈጠረው ዓለም አቀፋዊ ሁኔታ ምክንያት ወደ ውጭ በመሳቡ ለገዛ ሀገሩ ባይተዋር ሆኗል። ስለዚህም ሀገሩ የሌላትን የሚጠይቅ አልሰጠችኝም ብሎ ትቷት የሚሰደድ መብቱን እንጂ ግዴታውን በውል ጠንቅቆ የማያውቅ ትውልድ ሆኗል። እነዚህ ተቀስናቸው ሁለት ተቃራኒ ጉዳዮች ማለትም ባድማ ሰጠባ ማንነት ፖለቲካ ማደጉና ባድማ ሰፊ የሉዓላዊነት ዘመን ላይ መኖሩ የሚፈልገውን በቅጡ እንዳያውቅና የባይተዋርነት ስሜት እንዲፈጠርበት አድርጎታል። ባይቷርነት በመብሰክሰክ በተበዳይነት በተስፋ መቁረጥ የተዋጠ ስሜት ነው። በመሆኑም ግጭት እርስ በርስ መካሰስ ጠያቂነትና ጠባቂነት በትውልዱ ውስጥ በሰፊው ይንጸባረቃሉ። ማህበራዊ ሚዲያው የፈጠረው የመረጃ ምንጮች መበራከት መረጃን አጣርቶ ለመጠቀም ፈተና ይጋረጠበትና በዚህ ምክንያት ከተለያዩ አቅጣጫዎች በሚነሱ ነፋሶች የሚወዛወዝ ትውልድ አድርጎታል። የትውልድ ከህልመኛው ትውልድ ጀምሮ ሲቀነቀን የነበረው የአክራሪነት ፖለቲካ ጫፍ የደረሰበትና ፍሬ ያፈራበት ትውልድ ነው። በተለይም በድህረ 1983 በመዋቅር ደረጃ ልዩነትንና በደልን ብቻ ሲሰማና ሲሰበክ በማደጉ ሉዓላዊነት በፈጠረው ዓለም አቀፋዊ ድባብ ያለፈ ቢሆንም እንኳን ከቡድኑና ከማንነት አስተሳሰብና ፖለቲካ ጋር በእጅጉ የተቆራኘ ነው። ዓለም አቀፋዊ ሁኔታውና የኢትዮጵያ ፖለቲካዊ ሂደት ዲሞክራሲን አጥብቆ የሚያቀነቅን ቢያደርገውም ዲሞክራሲ የሚሰጠው እንጂ ዲሞክራሲን ለመገንባት የሚያስፈልገውን ዲሲፕሊንና ኃላፊነት በሚገባ አልተረዳም። ዘወትር የመብት ጥያቄዎቹን ቢያቀነቅንም ግዴታዎቹን በማክበርና ኃላፊነቱን በመወጣት ግን ፈተና የሆነበት ትውልድ ነው። ከላይ የተዘረዘሩት አራት ትውልዶች ወጋ ጠባቂው፣ ህልመኛው፣ ውል አልባውና ባይተዋሩ ትውልድ የሚለያዩበትም የሚመሳሰሉበትም ባህሪ አላቸው። ከነዚህም በተጨማሪ የትውልድን ቁጥርም ሆነ ስያሜና ባህሪ ከዚህ በተለየ መንገድ ማቅረብ ይቻላል። ምናልባትም ባይተዋሩ ብለን ከሰየምነው የመጨረሻው ትውልድ በኋላም ሌላ ትውልድ ተፈጥሮ እየተመመ ሊሆን ይችላል። ትልቁ ቁም ነገር ግን ሀገርንና ለውጥን ስናስብ የትውልድን ታሪካዊ ፋይዳና ተግባራዊ አንድምታ መረዳቱ ላይ ነው። ሀገርን በቦታ በክልልና በዞን ከፋፍለን እንደምናስተዳድር ዘመንንም በትውልድ ከፋፍሎ ማየትና መረዳት ያለው ጠቀሜታ ቀላል አይደለም። በተለይም ካለፉት ትውልዶች ተምሮ መጪውን ትውልድ በተገቢ መንገድ ለመቅረጽና የስልጣኔን መሰረት ለመጣል እጅግ አስፈላጊ ነው። የመደመር ትውልድ አብይ አህመድ